እግዚአብሔር ቃል ሲናገር ነፍሴ ሆይ በኃይል እርገጭ እግዚአብሔር በመንፈሳዊ ዓለም ኃይል አስፈላጊ እንደሆነና እርሱ ብቻ የሚሰጠው መለኮታዊ ጉልበት እንደሆነ ስለሚረዳ በእግዚአብሔር ቃል ላይ የኃይልን ጠላት እግዚአብሔር ብዙ ጊዜ ሲመታው ታያላችሁ። ስለዚህ እግዚአብሔር አምላክ በተገለጠበት ሁሉ መጀመሪያ ሰው ኢምፓወርመንቱን ሉዝ እንዳያደርግ መጀመሪያ ይመጣና አትፍራ ይላል፣ አትደንግጥ ይላል። የፍርሃትና ንጋጤ ዘመድ ወይም ብቸኛ ወዳጅ ኃጢአት ነው። ሰው ኃጢአት የሚኖር ከሆነ ሁልጊዜ ፍርሃት አለበት። ለምን ካላችሁ ኃይላችሁ እግዚአብሔር በላያችሁ ላይ ያስቀመጠው ኃይል መገለጥ የማይችለው ወይም በኃይል መገለጥ የማትችሉት ኃይላችሁ ዜሮ ወደ መሆን የሚመጣው የፈራችሁ ቀን፣ የፈራችሁ ዘመን፣ የደነገጣችሁ ጊዜ ነው። ለምትይዙ ሰዎች ኃይል ብላችሁ ትይዛላችሁ። በንዑስ ርዕስ ደግሞ የኃይል ጠላት የሆነውን እግዚአብሔር ያነሳዋል ብላችሁ ንዑስ ርዕስ ልትይዙ ትችላላችሁ። ኢንፋክት እግዚአብሔር አምላክ እንዴት ኢምፓወር እንደሚያደርገን ይናገራናል። በኃይል ሰንሰለት ይበጠሳል። በኃይል ቀንበር ይሰበራል። በኃይል የተዘጋ ደጅ ይከፈታል። በኃይል ጤናችሁ ይመለሳል። በኃይል የጨለማ ኃይላት ይመታሉ። በኃይል ኃይላቸው ይታሰራል። በኃይል ገልማቸው ይገለበጣል። በኃይል ተራራን የሚያጨስ የእግዚአብሔር ጉልበት የጠላቶቻችሁን መሰዊያ ያጨሰዋል። መሰዊያቸውን ይሰነጥቀዋል። አንድ ሰው ጮሆ ኃይል ይበል። ኢየሱስ ክርስቶስ የተባረከ ይሁን። አንድ ሰው ጮሆ ኃይል ይበል። እግዚአብሔር ቃል ሲናገር ነፍሴ ሆይ በኃይል እርገጭ። ክብር ለኢየሱስ ይሁን። አሜን። ለነፍሱ መስበክን በጣም ያስተማረን ዳዊት ነው። ዳዊት ብዙ ጊዜ ለነፍሱ ያወራል፣ ለሰው አይደለም ለነፍሱ። ይሄንንም ቃል የነገረን እሱ ነው። ነፍሴ ሆይ ደስ ይበልሽ፣ ነፍሴ ሆይ አምላክሽን ባርኪ ይላታል ለነፍሱ። ለምን ሲል ኃጢአትሽን ይቅር የሚል ደዌሽንም የሚፈውሰው እርሱ ነውና ነፍሴ ሆይ እግዚአብሔርን ባርኪ። አጠገባችሁ ለነፍስ ሰብካት ታቃለው ይበሉት። ለነፍስ ሁሌ ሰብካት በሉት። ነፍስ ካልነገርካት ወላዋይ ነገር ነች በሉት። ንገሩት፣ አይገባትም ብዙ ጊዜ በሉት። ዳዊት ነው የተረዳው ይሄንን ነገር። ዳዊት ብዙ ጊዜ በእንስሳ ኤክስፐሪመንት ሰርቷል፣ በነፍስ ኤክስፐሪመንት በራሱ ሰርቷልና ነፍሴ ሆይ ይላል በር ዘግቶ ለራሱ አምላክሽን ባርኪ እንዳትዘነጊ። እህሲል እርሱ ብቻ ኃጢአትሽን ይቅር ይላል። ሌላ ኃጢአት ይቅር የሚላል ንገሩኝ አለ ወይ? ኃጢአትሽን የሚቀርረው እርሱ ይቅር የሚል እርሱ፣ ደዌሽንም ደግሞ ምን የሚል የሚፈውስ እርሱ ነውና ነፍሴ ሆይ እግዚአብሔርን ባርኪ። አሁን ደግሞ ነፍሴ ሆይ በኃይል እርገጭ። እጆቻችሁን አንሱ። ዛሬ አንድ ሰው በነፍሱ እግዚአብሔር አምላክ የተናገረውን ቃል እንዲህ የሚል ከሆነ ኃይል ተቀብሎ ይወጣል። አንድ ሰው ጮሆ ኃይል ተቀብዬ ወጣለሁ ይበል። አሜን። እግዚአብሔር በመንፈሳዊ ዓለም ኃይል አስፈላጊ እንደሆነና እርሱ ብቻ የሚሰጠው መለኮታዊ ጉልበት እንደሆነ ስለሚረዳ ሁልጊዜ የኃይልን ጠላት እየመታ ነው የሚጀምረው። በእግዚአብሔር ቃል ላይ የኃይልን ጠላት እግዚአብሔር ብዙ ጊዜ ሲመታው ታያላችሁ። እና እግዚአብሔር አምላክ ሁልጊዜ ሲመጣ ኃይል ይገለጣል። ሁልጊዜ ሲመጣ መንፈሳዊ ዓለም ላይ የሚሆን ነገር አለ። እና እግዚአብሔር በተገለጠበት መልአኩንም በላከበት ቦታ ሁሉ እግዚአብሔር ሲመጣ እንደዚህ ይላል፣ ልጄ ሆይ አትፍራ። አንድ ሰው አሜን አላለም? አሜን። ልጄ ሆይ አትፍራ። አሜን። አትፍሪ። አትፍሩ። አትደንግጡ። ለምን ካላችሁ እግዚአብሔር የኃይል ጠላት ፍርሃትና ድንጋጤ እንደሆነ ያውቃል። የኃይል ጠላት ፍርሃትና ድንጋጤ ነው። ስለዚህ እግዚአብሔር አምላክ በተገለጠበት ሁሉ መጀመሪያ ሰው ኢምፓወርመንቱን ሉዝ እንዳያደርግ ኢምፓወርመንቱ ወይም ኃይሉ እንዳይቀንስ መጀመሪያ ይመጣና አትፍራ ይላል፣ አትደንግጥ ይላል። የፍርሃትና የድንጋጤ ዘመድ ወይም
ብቸኛ ወዳጅ ኃጢያት ነው። ሰው በኃጢያት የሚኖር ከሆነ ሁልጊዜ ፍርሃት አለበት። እግዚአብሔር ቃል ግን በመጽሐፍ ላይ ሲነግረን እግዚአብሔር በተገለጠበት ቦታ ሁሉ አትፍሩ ያለባቸውን ቦታዎች በጥቂቱ አንኳር የሆነውን እንኳን ብታወጡ 53 ጊዜ እግዚአብሔር እርሱ ሲገለጥ መልአኩንም ወደ ሰዎች ሲገልጥ ለ53 ጊዜ አትፍሩ ብሎ ጀምሯል። ጆቻችሁን አንሶ ዛሬ በእግዚአብሔር ፊት ኃይል እንዳይኖራችሁ በብዙም በጥቂቱም በወደቃችሁበት የኃጢያት አይነት ወይም የኃጢያት ህይወት መሰረት ላይ ቆሞ ፍርሃት የለቀቀባችሁ ዛሬ ከላያችሁ ላይ ተሰብሮ ይሄዳል። አንድ ሰው ጮሆ ይሄዳል ይበል። አሜን። ለምን ካላችሁ ኃይላችሁ እግዚአብሔር በላያችሁ ላይ ያስቀመጠው ኃይል መገለጥ የማይችለው ወይም በኃይል መገለጥ የማትችሉት ኃይላችሁ ዜሮ ደመሆን የሚመጣው የፈራችሁ ቀን የፈራችሁ ዘመን የደነገጣችሁ ጊዜ። ፌዝ ከኃይል ጋር እምነት ከኃይል ጋር ይገናኛል። ኃይል የሌለው ሰው ፈሪ ሰው ነው። ኃይል የሌለው ሰው እምነት የሌለው ሰው ነው። እምነት የሌለው ሰው የሚፈራ ሰው ነው። እዚህ ውስጥ ፍርሃቱን ከየት ነው የተነሳው ካላላችሁ አትረዱትም። ብዙዎቻችሁ ፍርሃት አሁንም አለን ካላችሁ ያ ፍርሃት መሰረቱ ትክክለኛ ያልሆነ እግዚአብሔርን የማይመጥን ህይወት ነው። እግዚአብሔር አምላክ ስሙ ይባረክ። አዳም በዘፍጥረት ምዕራፍ 3 ላይ በመጀመሪያ ከእግዚአብሔር ጋር ፊት ለፊት የሚያወራበትን አቅም ያጣው ከእግዚአብሔር ጋር ያለውን ህብረት ያሳጣው ከእግዚአብሔር ጋር ያለውን ህብረት ዜሮ ያደረገበት ኃጢያት ነው። ምክንያቱም ኃጢያት ስለሰራ በእግዚአብሔር ፊት መቆም አልቻለም። ስለዚህ ተሰወረ። እግዚአብሔርም ሁልጊዜ በኤደን ገነት ድምጹ ይራመድ ወክ ያረግ ነበር ይመጣ ነበር ከእግዚአብሔር ጋር ህብረት ነበረው። አንድ ቀን ግን ሲመጣ አዳምን በሚፈልገው ቦታ አላገኘውም። አዳም ተሸሽጎ ተደብቆ ነበር። አዳም የሚለውን ድምጽ ሲሰማ እግዚአብሔርም ወዴት ነህ ብሎ ሲጠይቀው እግዚአብሔር ሆይ እኔ ተሸሽጌአለሁ ተደብቅ ለምን ተደብቅ ሲሉ ራቁቴን ስለሆንኩ በኃጢያት ውስጥ መሆኔን ነክድ መሆኔን ሲገባኝ በፊትህ መቆም አቃተኝ ይላል። ሰው ውስጡ እግዚአብሔር የማይፈልገውን አይነት ህይወት መኖር ሲጀምር እግዚአብሔር ሆይ ብሎ ለመለመን ፍርሃት ይዘዋል። እግዚአብሔርን ለመጠየቅ አቅም ያጣል። ከእግዚአብሔር ጋር ህብረት ለማድረግ አቅም ያጣል። ለማዘዝ አቅም ያጣል። ሰብሮ ለመውጣት አቅም ያጣል። ይሄ ሁሉ ከእግዚአብሔር ጋር ያለውን ህብረት የሚያፈርስ የኃጢያት ህይወት በህይወቱ እንዳለ ሲረዳ ያን ጊዜ እስታክ ያረጋል። ዛሬ የያንዳንዳችሁ በደልና ኃጢያት በኢየሱስ ክርስቶስ ደም ይደመሰሳል። አሜን። ዛሬ ኃይላችሁን ተቀብላችሁ ትወጣላችሁ። አሜን። አንድ ሰው ጮ ኃይል ተቀብዬ እወጣለሁ ይበል። ኃይል ተቀብዬ እወጣለሁ ይበል። በእግዚአብሔር ፊት የበቃችሁ እንደሆነ ካልተሰማችሁ እግዚአብሔር ጋር ያለው ህልውና ዜሮ እንደሆነ ከናንተ ህይወት ጋር ምንም አይነት ቁርኝት እንደሌለው ስታስቡ መፍራት ትጀምራላችሁ። እግዚአብሔር ቃል ሲናገር ዘፍጥረት ምዕራፍ 3 ቁጥር 10 እርሱም አለ በገነት ድምጽን ሰማው ራቁቴንም ስለሆነኩ ፈራው ስለዚህ ተሸሸኳል። Why he start to fear? ለምንድን ነው አዳም የፈራው? በፊት አይፈራም ነበር ከእግዚአብሔር ጋር እንደዚህ ነበር የሚያወራው። ለምንድን ነው የፈራው? እግዚአብሔር ያለውን obedience ወይም መታዘዝ ሲያጣ ኃጢያት ነገሰች በርሱ። ልክ ኃጢያት በህይወቱ ሲነግስ አዳም መፍራት ጀመረ። አንዳንዶቻችሁ እዚህ ያላችሁ እግዚአብሔር አምላክ በጸጋ ስጦታውና በመጥራቱ አይጸጸትም። ለእያንዳንዳችሁ መንፈሳዊ ስጦታ ሰጥቷል አካፍሏል። ግን አንዱን እንኳን ለመጠቀም ወይም በልሳን ለመጸለይ ወይም አጋንንትን ለማውጣት ወይም በፈውስ እንኳን ለመጸለይ የምትፈሩበት ምክንያት ብቁ እንዳልሆናችሁ ስለሚሰማችሁ ነው። ዋይ ካላችሁ እግዚአብሔርን የሚመጥን ህይወት ባለመኖር። እግዚአብሔር አምላክ ዛሬ እያንዳንዳችሁን ከዚህ አይነት የኃጢያት ህይወት ያወጣና የስንፍና ህይወት ያወጣና ያለመጸለይ ህይወት ያወጣና
የፈረሰ ህይወት ያወጣና በኢየሱስ ክርስቶስ ስም ኃይል ይሰጣቸዋል ዛሬ አንድ ሰው ጮህ ኃይል ይሆንልኛል ይበል የኃይል ጠላት ምንድነው ፍርሃት ጴጥሮስ ና ሲለው ኢየሱስ ክርስቶስ በኋላ ይመረመድ ጀመረ ከጥቂት ጊዜ በኋላ ግን ወጀቡን አውሎ ንፋሱን ማየት ሲጀምር መፍራት ሲጀምር ሰጠመ እምነታችሁን የሚያጠፋው ምንድነው ፍርሃት ነው ከእግዚአብሔር ጋር እግዚአብሔር እንደዚህ ያርግልኝ በዚህ አመት እንዲሆናለሁ ብላችሁ በዚህ አመት እንዲያርግልኛል ብላችሁ ጨርሳችሁ በእምነት ከተናገራችሁ በኋላ ፍርሃት ካለ ያንን የተናገራችሁትን የእምነት ቃል እንዳትጠቀሙበት የሚያደርግ የፍርሃት መንፈሳል ዛሬ ከህይወታችሁ ላይ እግዚአብሔር ያነሳዋል አሜን ፍርሃት የኃይል ምንድነው ጠላት ነው እስኪ አንድ ሰው ጮሆ አልፈራም ይበል አይሰማም አይሰማም ከዚህ በላይ ጮክ በሉና ተናገሩ እስኪ አልፈራም በሉ ኢየሱስ የተባረከ ይሁን መጽሐፍ ቅዱስ መሳፍንት ምዕራፍ 6 ከቁጥር 22 ጀምሮ እግዚአብሔር ቃል ሲናገር ጌዲዮንም እግዚአብሔር መልአክ የእግዚአብሔር መልአክ እንደሆነ ጌዲዮን እንደሆነ አየ ጌዲዮንም አቤቱ አምላኬ ሆይ ወዮልኝ እግዚአብሔር መልአክ ፊት ለፊት አይቻለውና አለ ለምንድን ነው he don't feel purity ንጽህና አይሰማውም ነበር ከዚህ የተነሳ እንደዚህ ካየው ጠፋለው ብሏል መልአኩ ምን አለው እግዚአብሔርም ሰላም ላንተ ይሁን አትፍራ አትሞትም አለው ይላል እስኪ አንድ ሰው ጮሆ አልፈራም በሎ ስለዚህ አልሞትም በሎ ኃጢያት ጸንሳ ምኞትን ምኞት ጸንሳ ኃጢያትን ትወልዳል ኃጢያትም ሞትን ይወልዳል አያችሁ በጣም መፍራት ሲጀምሩ ላይፋችሁ ትክክል አይደለም ማለት ነው በጣም ትክክል እንዳልሆነ ስትረዱ በህይወት የምትቆዩ አይመስላችሁም ዛሬ እግዚአብሔር አምላክ በህይወት እንድትቀጥሉ የሚያደርግ የእምነት ኃይል የፈውስ ኃይል የክብር ኃይል እግዚአብሔር አምላክ የሚፈልገውን ኃይል በህይወታችሁ ላይ ያመጣል አንድ ሰው ጮህ ኃይል ይሆንልኛል ይበል የኃይል ጠላት ምንድነው የእግዚአብሔርን ኃይል እንዲገለጥ በህይወታችሁ ፈልጋችሁ ታቃላችሁ ዲሞንስትሬት እንደማድረግ ፈልጋችሁ ታቃላችሁ ኃይል ይገለጣል ብላችሁ ኃይል እንዲገለጥ ፈልጋችሁ ታቃላችሁ ግን በፍላጎት ብቻ የቀራችሁት ለምንድን ነው ኤክሰርሳይስ አታረጉትም አትለማመዱትም ካልተለማመዳችሁ አታዩ የማትለማመዱበት ምክንያት ደግሞ ስለምትፈሩ ነው እጄን ዘርግቼ አሁን ተፈወስ ለማለት ባይፈወስስ ካልክ እየፈራ ነው እስኪ እጆቻችሁን አንሶ አልፈራም በሉ አልፈራም በሉ እስቲ ከፈራችሁ መንፈስ ዓለም ላይ ትወድቃላችሁ ምንም ነገር አይሆንላችሁ ግን እግዚአብሔር አምላክ እንደሚባርከው ዛሬ እንደሚፈታው ዛሬ ተአምራት እንደሚያረግ ዛሬ ክብር እንደሚገለጥ የሆነ ኃይል ወደሱ እንደሚመጣው በእምነት መናገር የሚችል ሰው እጆቹን አንስቶ አልፈራም ይበል የሆነ ስጋት ያለበት ሰው አለ ነገ ላይ እግዚአብሔር አምላክ አይዞ የፈራው አይወርስም ይያለ የነገረ አሁንም ፍርሃት ያለቀቀ ሰው አለ እዚህ ውስጥ አላችሁ በጸሎት ጥያቄ ሆናችሁ እግዚአብሔር ያረግ ይሆን አያረግ ይሆን አረንደው እንዴት ይሻልኛል ዛሬ ነግራችኋለሁ ኃይል በላያችሁ ላይ ይመጣ ይሄ ኃይል እናንተ ላይ ሲመጣ እግዚአብሔር አምላክ ዛሬ የተናገራችሁትን ያ የፈራችሁ ነገር እንዳይወርስ የሚያረጋውን ነገር በህይወታችሁ ላይ ሲገልጣላችሁ አንድ ሰው ጮህ አልፈራም ይበል ኢየሱስ ክርስቶስ የተባረከ ይሁን የማይፈራ ሰው አለ እዚህ ውስጥ አልፈራም የሚል ሰው አለ እዚህ ውስጥ ስለ ነገ አልፈራም የሚል ሰው ስለ ጤናዬ አልፈራም የሚል ሰው እግዚአብሔር ይፈውሰኛል ስለ ነገ አልፈራም እግዚአብሔር ያዘጋጅልኛል ስለ ነገ አልሰጋም እግዚአብሔር ያዘጋጅልኛል ስለ ጤንነቴ አልፈራም እግዚአብሔር ይፈውሰኛል ስለ ተዘጋ በር አልፈራም እግዚአብሔር ይከፍትልኛል ስለ ላይ ላይ ስለሚደቁሰኝ ቀንበር አልፈራም እግዚአብሔር ይሰብርልኛል የሚል ሰው እጆቹን አንስቶ አልፈራም ይበል ፍርሃት የሰይጣን መውጊያ ነው የጨለማ ዓለም መጠቀሚያ ነው ከፈራችሁ አደጋ ውስጥ ናችሁ አንድ ሰው ዛሬ አልፈራም ይበል እስቲ በፍጹም በሉ እስቲ እኔ አልፈራም በሉ የእግዚአብሔር ቃል ሲናገር እግዚአብሔር የሰጠንን አርፍ በሉ እግዚአብሔር የሰጠንን አቅምና ጉልበት በመጽሐፍ ላይ ሲነገርን አባ
أبات بلن يمنش أهبتن يلجنة منفس تقبلات شونجي اندقنا لفرهات يبارنة منفس آل تقبلات شون مننا سموين رومي مراف سمنت كترا سرم مسراي أبا أبات بلن يمنش أهبتن من يلجنة منفس تقبلات شونجي اندقنا لفرهات يبارنة منفس آل تقبلات شون فرهات سليفري نو مالت بارنت نو اكزيابر املاك اندال ستاچو اكو عند سو زيست ميفرا سو كان لموت يهون ايه نغير يكفت يهون ايه زمن مشاغرا يمسلني ميل سو لزيست كبيت سبي عند سو لموت يشلي يهون يال ميفرا سو يهون نغير كفيتو ياسبه ميفرا سو كان يا فرهات قنبر نو زاري صبروا الله عند سوى جوه الفرام يبل مكنياتهم فرهات اكزيابير املاك يالسطى ويپنو زيابير يسطى منو ابا ابات بلن يمنچوبت سو بحطيات وست بارم وست عند ادم بمتلالف وست كهونه ابا ابا لمالت يفرال لمن يتقررط ياهلو زاري اكزيابير املاك بدمو يانصاچوال عند سوى جوه ابا بلو استي باكاچو Abatevalo. You have right. You have a right to call as a father. Ixiaberin indabat lemem trat yemihon right tasatuachua. Ixiaber kal romes mentasram mistimin abba abat blen yeminich oh betin ye legionet. See legion legionin balusti. Selezi abatevalusti. Et arawa lo balu. Yisamanyal. Ye frahat manifest balu. أهون بلو وكاو عندنا دوش أهون إخزابر فوسهال تبلو تناقروتشو بكفتني داوتوس تسلمي هونو يفرحات وجبي زاتشوال لسواتشو تاو كسماية تاو ونت كالنو يفوس كالنو سواتشو كن بفرحات مكنيات ريجكت أرجو تال سلزي سيفتشو ويمسي مرمرو بشتوال لمن كفرات كارن بنورت زاري بشتاو كمن نقلو بفيت فرات ينقلال امين على لما اندسو زاري بشتاو كمن نساتو بفيت برو يتزغاو بر كمكفاتو بفيت اغزابر فراتن كلباچو لي نقلو ياوطوال اند ميسمار نقلو ياوطوال كاند سو هيوت لاي فرات زاري ينسال فرات ينسا اغزابر املاك يسطهن يتناغرهن نغر سيون تايوال أسي يالتسات أنين على النور بطن بلو فرهات بلو استي التسات أنين سلزي بفرهات على النورم بريق بلونا مكنياتون باري عيدل لهم بلو بطن بزو سو سپيريت يميتك أمبت اندي لوال سون يهونا كباد دوي يزوها اللي لوال جورو لاي من مرقاقية يسوال سونتي يكنسن يلو يهون يهون عندي بتام بزو سوتش بلفو باند لا اند اغلغلوت لاي قال سوتش ميطروني مسلنيال كاغنيو نييزونيال سلازي كبيت الوطام بلو با يونيفرسيتي 4 ديجري يالو تلك بوتا يمياستدادر ليج بيت وست تقمطوال مياوراو نغرال كوتا يزوحال لو مندنا ميز ناتو تلوالچ بقى ميزون نغر وچي ني يالو ني لمانم مال ناكر بروان ايشاغر بفير سيمولاچو ادگا وست نو متگبوت عند اند گزی قباتن يمياستل نو ايه فرحات الیاس اسات مياوردو الیاس اسات سيطرا كسماي اسات يمياماطاو الیاس ميگرمو نگر بسرابتا هيدو ايفن بقا 3 امت ميبگبو الیاس بكورات ففا هيدو عند نجر يامتالت يالا بجت يمينو رؤيلياس تامرات يميرغو رؤيلياس إلزابيل تنساتشنا نجا بانتلا ينن هنن بالادرغ عمالكتي هننش امرو بين بلا مالت شلال إلياس ميلال فرطو لجون ببير سابياس كمتو يشش زند هديلا إلياسن يمي قبل سالوتي اتساليو مننو فراتنو كاباتو تشال بلتمنا وسدين اكزيابير املاك يفراتو لكسيمة عبت بقى بفانتا إلسان تاسنسالة أنت تمت على له
እግዚአብሔር ፍራሃትን አይወድም እጆቻችሁን አንሱ አምናለሁ ሚል ሰው ዛሬ አይፈራም አሜን ሲአንድ ሰው ጮህ አልፈራም ይበል አሜን ይወላችሁ ከፈራችሁ እንኳን ላንተ ለኤልያስም እግዚአብሔር አምላክ አልተመለሰም ሲአንድ ሰው ጮህ አልፈራም በል ይሆናል ያልኩት በሉ ይሆናል ይሳካል ያልኩት በሉ ይሳካል ይሰበራል ያልኩት በሉ ይሰበራል እገባለሁ ያልኩበት ቦታ እገባለሁ አሜን አንድ ሰው ጮህ አልፈራም በሉ አልፈራም እናት ላይ ኖር ይችላል አባት ላይ ኖር ይችላል ረዳት ላይ ኖር ይችላል አብሮ የሚቆም ላይ ኖር ይችላል ገንዘብ የሚሰጥ ላይ ኖር ይችላል ምንም ባይኖራችሁ እግዚአብሔር አላችሁ ስለዚህ ጮህና አልፈራም በሉ ከፈራ እግዚአብሔር ካንተ ጋር ወክ ማረግ አይችልም ለዚህ ነው ያለ እምነት እግዚአብሔርን ደስ ማሰኘት አይቻለም ይፍራት ተቃራኒ እምነት ነው ያለ እምነት እምነት ያለው ሰው አይፈራም እስኪ አንድ ሰው ጮህ አይፈራም ይበል አንድ ትልቅ እግዚአብሔር ሰው ተጠየቀ የናንተ መጽሐፍ ቅዱስ ይዋሻል አሉት ምንድነው ይዋሻው አለ እኛ ባሰናባሪ ሆድ ውስጥ ያለውን ፔፕሲን የሚባለውን በአንድ ጊዜ 1 ኪሎ ብረት የሚመዝነውን 1 ኪሎ ብረት በአንድ ደቂቃ ውስጥ የሚያቀልጥ ፔፕሲን በአሳናባሪ ሆድ ውስጥ እንዳለ ሳይንስ ይናገራል የዋጣውን ነገር አሳናባሪው ወዲያው ያንን ኢንዛይም ሲረጭበት የተዋጣው ነገር ወዲያው ውሃ ነው የሚሆነው እናንተ ግን ዮናስ 3 ቀን በአሳናባሪ ሆድ ውስጥ ተቀመጠ ትላላችሁ ያሳናባሪ ሆድ ውስጥ ያለው ፔፕሲን የሚባለው ኢንዛይም እንዴት ዮናስን ሊያሟሟ አይችልም ስለዚህ እናንተ መጽሐፍ ውሸት ነው አሉ ዮናስ ባሳናባሪ አፍ ውስጥ አልገባም ወይ ማሳናባሪ አልዋጣውም አሉ ስማኛሉ አንድ ጊዜ ስማኝ ጠያቂውን አንድ ጊዜ ስማኛሉ በዚህ ነው የተሸበርከው ዮናስ ትንሽ ነው አሳናባሪ ምናልባት ከዚህ ቤትም ሊተልቅ ይችላል በውቅያኖስ ታችኛው ክፍል ነው የሚኖረው ከግዝፈቱ የተነሳ በጣም ትልቅ ነው አንተ ማመን ያቃተ አሳናባሪው ዮናስን ዋጣው የሚለው ነው አይደለም እኔ ግን የእግዚአብሔር ቃል ዮናስ አሳናባሪውን ዋጣው ብለው አምነዋል አሉ አልፈራም አሉ ቻካቲቫ ሮሳፕሬድ እንዴት ብዬ እንኳን አልጠይቅም አሉ ትንሹ ሰው ትልቁን አሳናባሪ ዋጣው ቢለኝ አምናለሁ አሉ የሚያምን አለ እዚህ ውስጥ እግዚአብሔር ነገ መልካም ያረጋል እግዚአብሔር ታምራት ያረጋል ታምናላችሁ እግዚአብሔር በሕይወታችሁ አዲስ ነገር ያረጋል ወይ እግዚአብሔር ወደ ከፍታ ያወጣችኋል ወይ እግዚአብሔር የተዘጋውን በር ይከፍታል ወይ ነገ ሌላ ሰው ያረጋል ታምናለህ ወይ ታምናለህ ወይ ጮና አልፈራም በል አልፈራም አልፈራም ደጄን የሚያንኳኳ አውሬ ቢኖር አልፈራም እግዚአብሔር አውሬውን ይገላል አንድ ሰው ጮህ አልፈራም በሉ የፍርሃት መንፈስ በሉ ለኔ በሉ አልተሰጠኝም አጠገብ ያለውን ሰው እኔ አልፈራም አንተ አትፈራለህ ወይ በሉት አልፈራም በሉት ንገሩት ሰይጣን ይስማ አልፈራም በሉት ሰይጣንን ማስጨነቅ ከፈለጋችሁ አልፈራም በሉ አንድ ሰው ጮህ አልፈራም ይበል ኢየሱስ ይባረክ አንድ ሰው እንደዚህ ይላል በየሚዲያው የሚጮሆን የፖለቲካ ጩኸት በየሚዲያው የሚጮሆን የፖለቲካ ወሬ ሰምቶ አረ ሀገሪቱ እንዴት ልትሆን ነው አረ መውጣት አቃተኝ አንተ አጠገባቸውን ዝም በልበሉ እኔ አልፈራም በሉ እስቲ ዳዊት ሲናገር ለዚህ አለ ምድር ብትናወጣል ምድር ብትናወጥ ተራሮች ተነቅለው ወደ ባህር ልብ ቢወሰዱ አለ እኔ ግን አለ አልፈራም አልፈራም በሉ እንዴ አንድ ሰው ጮሆ እኔ ምንም አልሆንም በሉ እኔ አልፈራም በሉ ሰይጣን ብዙ አማኞችን የሚጨርሰው ተምብል ያረጋ ነው እያስፈራራ ነው if you start fear it is a question ለሄ ላይ ጥያቄ አለ መፍራት ከጀመርክ አደጋ ውስጥ ነህ አንድ ሰው በድግ ያርግና የጎረቤቱም የኋላውንም ፖለቲካውንም አየር ላይ ያለውንም ይሄ አልፈራም በሉ እስቲ ምድሬ በሉ ምንም አትሆንም
لهدابيا غودافيا شكر ربا غاديام امين اتقباچو يالو سو اتفرا بلوت الفرا ما تفرا بلوت اره اندزي ليهون نو قالو اره غود نو نغا نو اندزي نو قالو وات الفرا عند سو جوه الفرا امبل يمي غرمين داويت مدر بتناوطه مدر تناوطه يتو غا نمي قومو مقومه يلم مدر كتناوطه من لا يتقومال تراروش تنقلو على ودو بحر لب مالت ودو وقيانوسوس بيغبو مدرم يلم ترارم يلم وها نه يالو من لا يقومو نو الفرا ميلو داويت كن املاكو لا يقومو اباتو لا يقومو يفلغا نغر بيهون اني سكالش تشوفنا الفرا امبل አልደነግጥም በሉ ገና በሉ ብዙ ነገር በህይወቴ ይሆናል አያለ እግዚአብሔር አምላክ የፍርሃትን መንፈስ አልሰጠንም አንድ ሰው ጮህ አልሰጠኝም ይበል ጮክ በሉና አልሰጠኝም በሉ አልሰጠኝም አልፈራም የኃይል ጣላት ምንድነው የእምነት ጣላት ምንድነው ከፈራችሁ እግዚአብሔርን ታሳዝናል በነገራችን ላይ fear is a sin ኃጢአት ልክ እንደሌላው አይነት ሁሉ ፍርሃት እንደሌላው አይነት ሁሉ ኃጢአት ነው ከፈራ ኃጢአት ትሰራል ጆቻችሁን አንሶ አልፈራም በሉ እግዚአብሔር አታድርጉ ያለውን ነገር ሁሉ ማድረግ ምንድነው ኃጢአት ነው እግዚአብሔር እንደዚህ አለ fear not አትፍራ አትፍሪ አትፍሩ አንድ ሰው ጮህ አልፈራም ይበል ካልፈራችሁ ኃጢአት አልሰራችሁ ከፈራችሁ ኃጢአት ትሰራላችሁ ፍርሃት ኃጢአት ነው ስለዚህ ጮክ በሉና አልፈራም በሉ አልፈራም አልፈራ አጠገበ ያለውን ሰው እንደዚህ በሉት እስቲ ምንድነው የሚያሰጋ ነገር በሉት እስቲ ምንድነው የሚረብሽ ነገር ምንድነው በሉት በኑሮ ነው በሉት በኢኮኖሚ ነው በሉት በጤና ነው በሉት በስኬት ነው በሉት ምንድነው የሚያስፈራ ነገር በሉት ዛሬ ነግራለሁ በሉት እግዚአብሔር እንደዚህ ይላል በሉት አትፍራ አብርሃም ሆይ አትፍራ እኔ አምላክ ጋሻህ ነኝ አንድ ሰው ጮህ አልፈራም ይበል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር አለ የኃይል የፍቅር ራስንም የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንምና አንድ ሰው ጮህ አልፈራም ይበል እግዚአብሔር ምን ሰጥቷል? የኃይል When God gives you a power, God removes a fear from your life. Amen. ዛሬ እግዚአብሔር አምላክ ኃይል ይሰጣችሁና ፍርን ያጠፋዋል። አሜን። ኃይል ይሰጥህና ፍርሃትን ያጠፋዋል ነው ያልኩት። አሜን። ኃይል ይሰጥሽና ፍርሃትን ያጠፋዋል። አሜን። አጂያና ኩራሳፓ አንድ ሰው አሜን ይበል እስኪ ደጋሚ ይበሉ እስቲ በኔ ላይ ይበሉ አታስቀኝ አታስቀኝ ደጋሚ ይበሉ በኔ ላይ ይበሉ አታስቀኝ በነገራችን ላይ ድግምት አንተ በጌታ ሆነ በእግዚአብሔር ኃይል ላይ ሆነ ድግምት የሚሰራው አንተ የፈራ ሰዓት ነው ደጋሚው እንዲህ ብሎ ይዘታል እሷን ባልሰራላት ብሎ አላሉ አ ማ እከሌ የሚባለው ጠንቋይ ምን አለ? ጫርቋን ነው ማስጥላት ለሊት መጣላት አለው አለ። ካልሽ ማለት ነው ይመጣልሻል ለሊት። እጆችን አንሳ የደጋሚዎችን ድግምት በሉ። ወደ ራሳቸው መልሳለሁ። weapon by weapon አሜን አላለም አንድ ሰው። ጦሩን
ويم توراتشون باتورينو ممغاورا اتاكابا لندي تفرع لبالوتس جوشاشونز اندون بلو مانيوم تنكوي مانيوم دغامي اس دغامي اس تنكوي اني بالو بسفر بسلام ايقويم اسدده والله الفرام امين على العالم عندسو عندسو امين على العالم انديت فرالو اني انديت فرالو انديت فرالو انديت فرالو لمن لمن سغالو لمن سغالو لمن سغالو سلازي الفرا مدر بتناوت بزوفانو يال ودي كتمال ناوت اني لمن سغالو لمن سغالو لمن سغالو اندو بف انديت فرالو انديت فرالو سلازي الفرا مدر بتناوت بزوفانو يال ودي كتمال ناوت امين زاري اينن عززكولاچو ايه مزمور عززكولاچو عندي سو جوك بلو الفرا ميبل بما بلوس منقد يالو جيتا مچيت توهنيا وقال لاندافتا ما بلنا وجبون الرقفو يا شاكرين يالك باهر مادو سلزي الفرا وي دربتنا وت زوفانو يال ودي كوتو مالنا وت اسكي عندي سوني اني انديت فرالو انديت فرالو انديت فرالو لمن لمن فرالو لمن فرالو لمن فرالو سلازي الفرا مدربتنا ود زوفانو يال ود كتمالنا ود اسي اندازي اني انديت فرالو انديت فرالو انديت فرالو لمن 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 فرالو لمن لمن فرالو لمن فرالو سلازي الفرا مدربتنا ود بزوفانو يال ود كتمالنا ود امين اجوچاچون انسو بما بلوس منقد يالو جيتا مچيت توኛው قال اندافتا ما بلنا وجبون الرامدو يا شاغرهن الكباهر مادو شيرا هدا باغا سي ابو راديا عند سويجونا الفرام يبال بما بلوس من قال له من قدال زماريوان جيتا يباركات امين امين ايه مزمور زاري عزز كلاتشو زاري ستقابو من زمرتينو تكفتو على زنبله ما حد يقول امير دابا سيطاني قاتل زاري ايه منفس القصص كتم اساتال ترابتم زنبي يقن دزيني عالكوت عالفرام عالكو اني عالفرام سل عقان انتو ودكا سلزي انت عالفرام ستل منافسو جيود قالو جلما يود قال عقان انتو جيود قال من ستل نوغن عالفرام سكان دسو جهو عالفرام يبن تناقرس عالفرام بل والفرام بلا ايه اسات كمالت بلاي يسار الله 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 عندنو منفسون وطالالنو اسات انقوان الترانم سل اسات مقدمو مالاور رانم انيا يالنو مندنو الفرام سيطان زوربت جوچنانسا
چوك بلنا الفرام بال إثيوبيا بلستي سلام تهون عليك إثيوبيا بلو بكزياب هيرج العينات الفرام سلتك تلاتون النامس جنالن يانو انتين تيليفزيون يهرا ساعت هاقل قلوت كابيتو هونو لما كتاتا لي متفلقو قطلو يعلون يأتيو ساعت فريكوينسي يتقامو فريكوينسي 1605 سيمبول ريتس 45 بولارايزيشن هوريزونتال عندهم كل جزية من لك أشون على ديس برنامج تدرسه، بروفيت درس لك أو هزبار أنوينتينغ تي في قناة ميلون، سبسكرايب يادربو. يمن لك أشوا على ديس فيديوتش، بس أتوك أدمون تدرسه تدعمو، يدول ملك تاني قانو. بتج أماريم، لو داي زمادو شير بمدرج، عندي بارك بتنا، عندي سنانو بتيون. በእግዚአብሔር የተወደዳችሁ ውድ ያንዊንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከመሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራሞች የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማድልዴ ያከባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አንዊንቲንግ ቲቪ